ሰላም ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች እንዴት ከርማችኋል? ዘቢብ ነኝ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናሌ መጣችሁ። የዛሬ ቪዲዮ እንግዲህ ለየት ያለ ነው። ከዚህ በፊት ነግራችኋለሁኝ አንዳንዴ በመሐከል የቤት ማስጌጥ ስራዎችን እሰራለሁኝና እሱን ጣል አረጋለሁ ብያለሁኝ። ባለፈው ደግሞ የዚህን የአበባ መያዣ የትሪውን ስሰራ የአበባውን መያዣ በሚቀጥለው ቪዲዮ ይዤ እመጣለሁ ብዬ ቃል በገባሁት መሰረት ዛሬ ይዤላችሁ መጥቻለሁ። እንግዲህ አዲስም ከሆናችሁ ቪዲዮን አይታችሁ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንዲህ በቀላል ዋጋ በቤታችን ውስጥ በሚገኝ ነገር ብቻ ቤታችንን እንዴት ሉክስ ኤክስፔንሲቭ ማድረግ እንደምንችል በአሁን ይሄ ይገዛ ቢባል በጣም ውድ ነው፣ ግን በጣም በትንሽ ብር ቤታችን ውስጥ መስራት እንደምንችል የሚያሳይ ቪዲዮ ነው። አይ ሆፕ ሄልፕ ያደርጋችኋል፣ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ እንገባለን። ለዛሬ ያዘጋጀሁት ሰፊ የሆነ የጠርሙስ የአበባም የማንኛውም ነገር ሊሆን ይችላል ለቤት ውስጥ ለሌላ ነገር ነበር የተገዛው፣ ግን ዝም ብሎ ቁጭ ሲል ለምን አልቀየረውም ብዬ ነው። ይሄንን ባለፈው ከጠረጴዛው ስሰራ የተረፈ ማስጌጫ ነው ማለት ነው። ዲኮሬሽን ሪባን ማለት ነው። እዚህ ጋር ደግሞ ዲኮሬቲቭ ስቶን አለኝ። ድንጋዮች ናቸው። 49 ፒን የተገዙት። የተለያየ ከለር እናንተ በምትፈልጉት አይነት ከለር መስራት ትችላላችሁ። ይቅርታ እናንተ እንደሚመቻችሁ ማለት ነው። በደንብ አጥቤዋለሁኝ፣ አደርቀዋለሁ ውስጡ ውሃ ካለ ማለት ነው፣ የውሃ ቅርጽ እንዳይዝብን። ከዛ እዚህ ጋር ምን አለኝ ካውያ ወይ ደግሞ ግሉጋን እስከ ግሉ ስቲክ አለኝ ማለት ነው። መቀስ ካስፈለገን የሚያስፈልገን ነገር አዘጋጅቻለሁኝ። አሁን ምንድነው የማደርገው? ዙሪያ አፉ ላይ መጀመሪያ አፉን ነው የምሰራው ማለት ነው። እንደዚህ አዙሬ በግሉ በሆት ግሉ ማታገኙ ከሆነ በሱፐር ግሉ ማጣበቅ ትችላላችሁ ማለት ነው። በዚህ መልክ እኔ ስራዬን እሰራለሁ፣ አጣብቃለሁ በደንብ አድርጌ ማለት ነው። እንግዲህ በዚህ መልክ እየለጠፍኩ ነው። አሁን በዚህ መልክ የመጀመሪያውን ለጥፍ ያለው ማለት ነው። ካደረኩኝ በኋላ ግሉጋኑን ግሉ ስቲኩን ሆት ግሉን ማለት ነው እንትን አደርገዋለሁ። እንደዚህ ወደ ታች ጫን እንለዋለሁ እንዲይዝልን ማለት ነው፣ ኮፍ ብሎ እንዳይቀመጥ። እና እዚህ ጫፍ መገናኛው ላይ እንዳያስታውቅ እንትን ማለቱን በደንብ አድርገን እኩል ማድረግ አለብን ማለት ነው። ይሄንን ይመስላል። አሁን ደግሞ ወደ ታች ሄዳለሁ። ያው ሞር ውበት እንዲኖረው ነው ይሄን እያደረኩኝ ያለሁት። እናንተ ግን በፈለጋችሁት ዲዛይን በፈለጋችሁት ማቴሪያል ወይ ደግሞ በአቅራቢያችሁ በሚገኘው ማቴሪያል መጠቀም ትችላላችሁ። ያው እንዳልኳችሁ አይዲያውን ነው፣ ሁልጊዜም እኔ አይዲያውን ነው ማሳያችሁ ማለት ነው።
እሺ ተመልካቾቼ ሁለተኛውን ከታችና ከላይ አጣብቅ ያለው ማለት ነው። አሁን ምንድነው ያሰብኩት ከጎንና ጎን በአራቱ ማዕዘን አደርጋለሁ ማለት ነው። እንዲህ ሲሆን አያችሁ ሞር ውበት ይኖረዋል ማለት ነውና እንደዚህ ደግሞ አደርጋለሁ ድጋሚ። ምንድነው እንዲህ ስናይ በጣም የሚከብድ ነው የሚመስለው ግን በጣም ቀላል እንደገና ደግሞ እውነቱን ለመናገር እኔ ይሄንን ስሰራ በጣም ኢንጆይ የማረግበት ስራ ነው። በቃ ደስ ብሎኝ ነው የምሰራውና ሳናስበው ሰዓቱም ያልቃል። እንደገና ደግሞ ቤታችንም ሳናስበው ዋው ብለን እንላለን በራሳችን እጅ ሰራው ማለት ነውና እንደዚህ ብር አውጥተን ከምንገዛ በርካሽ ዋጋ አማዞን ላይ የሚገኛል ማቴሪያሉ። እንደገና ደግሞ በየሱቁም ይገኛል የኔ ሱቅ ይገኛልና የዲኮሬሽን ሱቆች በእንደዚህ መልክ እንሰራዋለን። ሰርተን ቤታችንን ብናስውብ በጣም አሪፍ ነው የሚል አይዲያ ነው ያለኝ። እንግዲህ የእናንተ ደግሞ ኮሜንት ላይ ታሳውቁኛላችሁ። የላዩንም እንደዛው ከቨር አደርገዋለሁ በዲኮሬሽን ሪባኑ ማለት ነው። አሁን አለቀ። አያችሁት እንዴት እንደሚያምር? በጣም ነው የሚያምረው። ተመልካቾቼ ያው እንዳያችሁት የጃሩ ስራ አልቋል ማለት ነው። የማስጌጡ ስራ አልቋል። አሁን አበባዬን እከታለሁኝ ከድንጋዮቹን እየቀላቀልኩኝ ድንጋዮቹን እንትን ብላለሁ ማለት ነው። መጀመሪያ ምንድነው ማድረገው ትላልቆቹ ከስር ዙሪያውን ደረድራለሁኝ። መሐከሉን ለአበባ ቦታ ተውና ማለት ነው። ይሄንን ማደርገው ለምንድነው አበባችን አንድ ቦታ ሰብስብ ብሎ እንዲቀመጥ ማለት ነውና ድንጋዩ እንዲይዝልን በዚህ መሰረት እደረድረዋለሁ። ከዛ አበባዬን በደንብ ሰብስቤ መሐከል ላይ አደርጋታለሁ ማለት ነው። ከዛ ነጩን ደግሞ መክተት ጀምራለሁ ያው እንዲቀላቀልልኝ ማለት ነው። በዚህ መልክ ድንጋዮቹን እጨምራለሁ። መሐከል ላይ ስብስብ ብሎ መቀመጥ አለበት አበባው። ካለበለዛ ድንጋዩ በስነ ስርዓት የማይዘው ከሆነ ልክ እንዳያችሁት እንደዚህ ብትንትን ነው የሚለብንና እንደዚህ አድርጌ ድንጋዩን እሞላለሁ ማለት ነው። ያው አንድ አይነት ከለርም መሆን ይችላል ግን ሁለት አይነት ወይ ደግሞ ሶስት አይነት ከለር ሲሆን ሞር ውበትም ይኖረዋል፣ ለእይታም ያምራል። ለዛ ነው የቀላቀልኩት። ይሄው እንዳያችሁት ሁለቱንም የገዛሁትን ስቶን ይዞልኛል ማለት ነው። በዚህ መልኩ ጨርሻለሁ። ያው እንደምታዩት በዚህ መልኩ አልቋል። እንዳጋጣሚ ሆኖ የጥቁሩን ስቶን አግኝቼ ገዝቻለሁ። ሞር ውበት ይኖረዋል ብዬ አስቤ ይኸውላችሁ ይሄንን ይመስላል። በጣም ነው የሚያምረው። እንግዲህ እኔ ወድጄዋለሁ። አይ ሆፕ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሌላም ከዚህ በፊት የሰራሁት የሻማ መያዣ አለ። ከጠቀማችሁ ይሄኛውን ማለት ነው ከጠቀማችሁ
አስቀምጥላችኋለሁ ሊንኩን ከታች። ብዙ የዲአይዋይ ቤት ውስጥ የማብራት ብዙ ምን ሰራቸው ነገሮች አሉና እነሱ ይሰራውተን የዛሬ ቪዲዮ እንግዲህ ይሄንን ይመስላል። በዚህ መልኩ ቤቴን አስጊጫለሁኝ። ውበቱ ልዩ ነው። አይ ሆፕ ተወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲያው ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። ቸር ሰንብቱ። መልካም ቀን። ባይ ባይ።